ትናንትናም ዛሬ እነ ምድር አስርድ ነፍራት ገዳይ ወጥተው ካደባባይ ጭቆናን ተጋፋጭ አመጽ አስተማሪ ፋሽስትን አዋራጅ ባንዳን አሳፈረ። ያኔ ሰዎች የነበሩ ስምንት ቁጥር እስሩን ወፌላላውን ችለው የተወጡት ግድያ ሲጠሩ ሞት ለፋሽስት ብለው ፈንድቀው የሄዱት በእምነት የታነጹ በጽናት ያበቡት ለመሥዋዕትነት የሚሽቀዳደሙት ያላቸውን ሰጥተው ጠባሳ ያተረፉት በሕይወትም ያሉ ዛሬም ትሉ የቀጡ አዎ ያን ሚሊተሪ ፖሊስ ክፍለ ጦር የሄዱት ከደርግ ጽሕፈት ቤት መከላከያና ከርቸሌ ወረዱ ከሴቶች ክልሉስ ቀጠሯንም በቃ የፍትሐ ብሔር ፍርደኛ ከአራቱም ማዕዘን በየቀበሌ ውስጥ ደግሞም ከፍተ እኮ የተተለተሉት መንገድ የተጣሉት ወኔውን ያልሸሩት ፍቅርን ያስተማሩት አንገዛም ብለው የተገዘገዙት በካውያ በሰዓት የተለበለቡት የረቀቀ ወገብ ይዘው የሚዞሩ ከትግራይ ከወሎ ከጎጃም ከጎንደር ከሲዳማ አርሲ ከወለጋ ሐረር ከከፋና ባሌ ሸዋ ጋሞ ጎፋ የተጨፈጨፉት ደብዛቸው ይጠፋል። አዎ ያኔ ሰዎች የነበሩት ደቡቃ ሰነቻ ቆጥላ የሰፈሩት በመቁረስ በመቁረስ የተመዳደቡት ከአንድ አብራክ እንደወጣ የሚተዛዘኑት ከአስር እስከ አስራ አምስት አንድ ሳህን ምግብ የሚጎራረሱት አንዴቷን ትንባሆ ለአስራ ሁለት ሆነው የሚመገሙ እኮ ያኔ ባይኑካ ባይኑካሽ የሚቀላለዱት መጽሐፍም በተራ ጠብቆ የሚያነቡት ተማሪ አስተማሪም የሚቀማመኑት ቁስሉን በሻይ ደፍሮ የሚያጡት ቆሞ ጠባቂውን ጠመንጃዣውን ቀለሙን ያስጠጡት ፊቱን ወደ ፋሽስት እንዲያዞር ያረጉ ዙር በጎኔ ሽጠው ትምህርት ያስተማሩት ለዲግሪ ያበቁት አዎ እንዴ ያኔ ሰዎች የነበሩት ባንዳም በአደባባይ አፈር ያለበሱት ፋሽስትን በይፋ በደም ያጋለጡ ለገዢ ላያድሩ ራሳቸውን ከፎቅ ዘለው የፈጠፈጡት መውደቅ ሞታ አይደለም ወድቆ አለመነሳት እንጂ ብለው ያስተማሩት በተግባር ያሳዩት ላለፈው ለመጣው ያልተንበረከቱት ቀድሞም የነበሩት ብሉንም የቀጠሉት አው ሽንፋውን ዙሪያውን ከዚያም ከጠገዴ አርማጮና ቋራ እስላምጌና ጠለምት ሰይጣን መጣያ ሰሜን ጃና ሙላ እኮ ከመያይ ጸምሪ አድወሴንና ደግሞም ከሐሙሲት በለሳና አረባያ አው ከማክሴ ዳገት ቁልቁለቱን ተራራ ሰንጥቀው ረሃቡን ተቋቁሞ ጥማቱንም ችለው ክርፎ የንኮይ ቅጠል በደብተር ወረቀት ጠቅለው እያጨሱ ካገኙም ቦጭቦች አሊያም ወዲህ አጎር እየቀማመሱ ከፊት ለፊት ፋሽስት ከኋላ ዘረኛ ከመሃል እነሱ ሕዝብ አገሬም ብለው ግብ ግቡን ገጥመው ሁለቱን ሰው በላ እየተታኮሱ ሕይወት እየጣሉ ሕይወት እያነሱ እኮኛ ከትውልድ ትውልድ የሚተላለፉ በንጹህ ደማቸው ታሪክን የጻፉ ከእርፍ አራፍ መሃል ስም ይጠራ ቢባል እንዳውለ ጠብታ ኑሴን ፀሐዬ ደበሳይ ካሳ ለማጋሹና ያውብሸት ረታ ይስሐቅ መኮንን መኩሪያ አሸናፊ ሳምሶን አለማየሁ ሰይድ አህመድ ኮስሜ ደብሬ ፋጡማሊ ብሩክ ሞገስ ሻፊ አንዳርጌና እብራሂም ከድሮና አደሜ ኤርፓና ሻኪሌ ግርማቸው አቻሜ በቃሉ የረዲም ሙላለም ሸረፋ ተክላይና ጻድቃን ያጎት ተፈራ ጋይምና ሰፋ አዎ እኮ ያኔ ዓለምና ሳባ በቃሉ የውብዳር ትርሲትና ጃምላ አስካሉና አስከዳ ፍርሃትን ፈርተው ሩጦ ያመለጡት ብርቅዬ ነፍሳቸው ለትግሉ የሰጡት የፋሽስት ጥይት ቆዳችንን ዘልቆ አይገባም እያሉ የራሳቸውን አንሶላ በቀጭን ቆራርጠው አጠንክረው ገምደው የተንጠለ አንተ የማማረ መሰለም በረካ ዘቢባት ዓለም ያ መምር ፋሲካ ዋቢና መጋሌ አዳሙ አውጊቾ ኑርሊን በቀለ ይዛና አድልጊቾ እኮ ሰዎች የነበሩት እኮ አሁንም ያሉት ባለ ተራራ እምነት የጽናት ባለ ጸጎች ትግሉን የቀጠሉት እድሜ ልክ በታሪክ ሰፍሮ የሚኖሩት እነ ስማይ ጥሬኒና እጅሬ በጥላቸው ብቻ ጠላት አሸባሪ አገር ወገር አኩሪ ባንዳን አባራሪ እነ ክፍሉ ስሜ አህመድና መሳይ ቶለሳና አብዱ ያ መምህር በላይ ወይ ዘለቀ ነሪ ተሰማ ድሬሳ ሰለ ወልደ ወርጊስ ሃንጋ ሁሴን አቤ ኢማሙ ድሬስ
لسانه طامو بيتوم الناس ملاش بستي واغرا يا جيدار ونغاش ولمن وستو كتوم ما يرسو بامس بتقول يتتاليس او يانم يانم دزاريو ليروچم نبرو كامس تدبقو قوم ساطن وهالا يتكرق ان مند تلانتو اندغنام زاري يمياشرغدو لسوبلاو ፍራተም ባንቀልባዩ ዘው ሚዞሩ ዛሬ ምንደትላንትና ጣት የሚቀስሩ አሳልፎ ሰጥቶ የሚሽከረከሩ ባጃብ የሚዞሩ ዛሬ ምንደትላንት ገጂ ሰንጠቅ ሲል የሚወለውሉት በቃላቶች ቀባ እኮ ነበቁ ምራር ነጭንቄ ቡርቂ መጓዝ የማይችሉ ካደስ ስካቃቂ ዛሬ ምንደፈጥሮ ደራሽ ከፋሽስት አዳራሽ ወጋውን ጭቤ ደግሞ ነጋግሞላሽ ከትላንትም በስቲያ ትላንትናም ዛሬ ዘፍ ከፓርላማ ጉድ እነ ሽብሬ አው ሰዎች የረቡ አሁንም የቀጣት አው ሰዎች Oh,
yale yale agere na agere na le obelo obesom soma yager so tumsuna sama obelo oketana sa yasfara እሺ ወገኖች እንግዲህ የመጀመሪያው ግጥም እንደዚሁም ደግሞ ያሁኑን ዘፈን ላምበሶቹ ለሃፓዎች ዛሬም ትግሉን ላስቀጠሉት ካሲምባ አቅርበናል። ረፍታችንን እዚህ ላይ እናቆማለን። እንግዲህ ስካውን ድረስ 2 ሰዓት ያክል ውይይት አድርገናል። አሁንም ደግሞ እንግዲህ እነዚህ ወገኖች ስከቀጠልን ድረስ ከኛ ጋራ ይቀጥላሉ። በተቻለ መጠን ጥያቄዎቻችን አጥራጥርና አድርገው እንደዚሁ ማስተያየቶችን ከጥያቄ በኋላ ለናርገ የምንችልበትን ሁኔታ እንደምናመቻች አቅርበያለሁ። እና ለማንኛውም አሁን እኔ እዚሁ ማይኩን ስካይ ስክሪን ድረስ ለመንደርደሪያ እነሱንም ከረፍት ተመልሰው ሊያወያዩ ነው የሚችልበትን ሁኔታ ላመቻች አንድ ጥያቄ በማቅረብ ማለት ነው። አሁን ማቅረብ ፈልገው የጋራ በጋራ አንድ ሆኖ የመታገል ሁኔታ በሚመለከት ብዙ ጊዜ የሚሰነዘሩ አስተያየቶች አሉ። በርግጥ ቀደምም ብለው የሰጡን አስተያየቶች አሉ። የሃፓ አመራር አባላት በጋራ አንድ ሆኖ መታገል ያልተቻለው ለምንድን ነው? በተለይም ኢትዮጵያ በኢትዮጵያዊነት እናምናለን የሚሉ ድርጅቶች በየቦታው ፈልተው ወያኔን ለመጣል በጋራ በተለያየ ፖለቲካ ማመለካከትን ቢኖርንም በኢትዮጵያዊነት ጥላ ስር ወላንዳ አጣጫ መግፋት ያልተቻለው ለምንድን ነው? ሁለተኛ ኢህአፓ በተለያየ ጋራ አንቀሳቃሴዎች ውስጥ የራሱን
የድርጅት አቅም እስከሚያዳክም ድረስ ለማስተባበር ብዙ ጥረቶችን አድርጓል። በተለይ ባለፈው 25 አመት ወያኔ ባደረጋቸው ውስጥ ግን ዛሬ በኢሃፓን መተባበር የማይፈልግ አድርገው ወይም ደግሞ እኛውን መራለን እያላችሁ ታስቸግሩ እንደነበረ በማስቀመጥ ጥላሸት የሚቀበዋችሁ ወገኖች እንዳሉ የታወቀ ነው። ስለዚህ ያላችሁን አስተያየትና ከዚህ ቀደም ኢሃፓ ተንቀሳቅሶ የነበራቸው የህብረት ስብስቦች የከሸፉት ለምንድን ነው? ዛሬስ እንዳይከሽፉ ለሚቋቋሙ ህብረቶች የምትሰጡት ምክር እናንተም ልትሳተፉበት የምትችሉበት ሁናቴ ምንድን ነው? ቀደም ብሎ አንዳንድ ወገኖች ኢሃፓ ከግንቦት ሰባት ጋር አይሳት አንድ ሆኖ ይሰራሉ ወይ ምናምን ብለው የሆነ ጥያቄ በዚህም በስክሪን ላይ ያስቀመጡ ነበሩ እና በአጠቃላይ በዚህ ደረጃ ላይ ያላችሁን አስተያየት እንድትሰጡ ጠይቃለሁ። በጣም አድርገን እናመሰግናለን። እንግዲህ ማይኩን ለኢሃፓ አመራር አባላት ለቃለሁ። እግዜር ይስጥልኝ። ሰማለሁ። እሺ ኦኬ አይ ታንክ ዩ። እሺ በርካታ ጥያቄዎች ነው ያነሳው አቶ ሰውየው። መሰረታዊ ናቸው፣ በጣም ጠቃሚና ጥሩ ጥያቄዎች ናቸው። ያንን ከመመለሴ በፊት ቅድም አንድ ስለተናገርኩት ነገር ማብራሪያ ልስጥ። እዚህ ስክሪኑ ላይ በረፍት ሰዓት ዝም እየሳይ ስላየሁት ነው። ቅድም ስናገር ወደ መሀል አምጥተናቸዋል ምናምን የሚል ነገር ተናግሬ ነበር መሰለኝ። ያንን ያልኩት በሌላ መንገድ እንዲተረጎም አልፈልግም። መጀመሪያ ቅድም ስናገር አሸናፊና ተሸናፊ የለም ብያለሁ። በእርግጥ አንዳንድ በመገንጠል የሚያምኑ ድርጅቶች ወደ መሀል መምጣታቸው ጠቃሚ ነው፣ ጥሩ ነው የሚል ነገር ነው አምጥተናቸዋል ለማለት የፈለግኩት። በእኛ አመለካከት እያመኑ ሊሆንም ይችላል የመጡት። ቢያንስ ደግሞ ብቻቸውን የትም ሊሄዱ እንደማይችሉም አውቀው ሊሆን ይችላል እና እኛ ባልነው መንገድ ከመጡ ጥሩ ነው የሚለውን ለመናገር ነው እንጂ የበላይነትም ለማሳየት ወይም ደግሞ በእርግጥም መጥተዋል የሚልም ውዥንብር ለመፍጠርም አይደለም። ያልሆነ ነገር ግን መሆናቸውን ማረጋገጥ መቻል አለባቸው ብያለሁም እና ኦኬ፣ ይህንን ማብራሪያ ከሰጠው በኋላ ወደ ተነሳው ጥያቄ ልግባ። እንግዲህ የህብረት ጥያቄ ነው የሚነሳ። ህብረት ለምን መተባበር ለምን አልቻላችሁም? ለምን አይተባበርም? ሰው አሁን በሙሉ በፊት እንኳን ትንሽ አንዳንድ እንቅስቃሴዎች ነበሩ በህብረት ደረጃ የተደረጉ በትብብር ደረጃ የተደረጉ፣ ግን አሁን ደግሞ ጠቅላላ የጠፋበት ነው፣ ምንም የሌለበት ነው እና መደረግ አለበት የሚል ብዙዎቹ ይገፋሉ። አንድ ትክክለኛም ጥያቄ ነው። ለማስቀመጥ ያህል በእኛ በኩል ውጤታማ ሊሆን የሚችለው ድል ሊያስገኝ የሚችለው የህብረት ትግል ነው ብለን እናምናለን። ከመጀመሪያው ጀምሮ ይሄ እምነታችን ነው። ምክንያቱም በአንድ ህብረተሰብ ውስጥ አንድ አመለካከት ስለሌለ፣ በአንድ ህብረተሰብ ውስጥ አንድ የፖለቲካ ድርጅት ስለሌለ፣ በአንድ ህብረተሰብ ውስጥ ያለው ተከታይ አባልም ሆነ ደጋፊ አንድ ድርጅት ያለው ሁሉንም ሊያቅፍ ስለማይችል የግድ መተባበር ያስፈልጋል። ተባብሮም ነው ይሄ ሊደረግ የሚችለውም ይሄ እምነታችን ነው። ደግሞ በስራም ማውለነዋል፣ ወደኋላ መጣበታል። ህብረት ስንል እንግዲህ ግልጽ መሆን ያለበት ነገር አለ። ምን አይነት ህብረት? ቅድምም ለመጠቃቀስ ሞክረናል። ምንድን ነው ህብረት? አንደኛ ነገር ምን ለማድረግ ነው? ይዘቱ ምን ይሆናል? ሁለተኛ ምን ለማድረግ ነው? የት ለመድረስ ነው?
ከዛ ደግሞ ምን ምን መከተል አለበት? ህብረት ሁለተኛ በተግባር ሆኖ ውጤታማ እንዲሆን ደግሞ ምን ምን አይነት ሁኔታዎች መከተል አለበት የሚለውን ይብን ከተመክሮም ጭምር በማንሳት መዋሃት እንችላለን። እንግዲህ ህብረት ካልን አሁን በትግል ወቅት ነው ያለነው። ብዙ ድርጅቶች በትግል ላይ ነው ያሉት። ህብረት የምንለው እኛ የትግል ህብረት ነው። ሌላ ህብረት ሊሆን አይችልም። ትግልን ማስተባበር ይሄን ትግል አስተባብሮ ለድል የኢትዮጵያን ህዝብ ለድል ማብቃት ነው። የኢትዮጵያን ህዝብ ለድል ማብቃት ማለት የኢትዮጵያን ህዝብ መብቱንና መብቱን ማስከበር ጥቅሙን ማስጠበቅ ነው። ይሄ ነው ድል ማለት፣ ሌላ ነገር አይደለም። እና የኢትዮጵያን ህዝብ ለድል ማብቃት ስንል መብቱን ተጠቅሞ የራሱ ባለቤት እንዲሆን የራሱ ስልጣን ላይ የሚያስቀምጣቸው በሱ ፍላጎት በሱ ምርጫ እንዲሆኑ ሲፈልግ የሚያወርድበት በሀገር ውስጥ ያለው ህገ መንግስት ምን መሆን አለበት የሚለውን መወሰን እንዲችል ራሱ የሚወስንበት የሚተዳደርበትን እንዲህ እንዲህ አይነት ነገሮች እንግዲህ ያው የምታውቁት የነጻነት የንግግር የጽሁፍ የመደራጀት መብቱን ነጻነቱን የሚያገኝበት አይነት ስርዓት ራሱ በራሱ ከቶ የሚፈጥርበት ሁኔታ እንዲኖር ነው። እንግዲህ ህዝብን መብት ማጎናጸፍ የሚለው ይሄ ነው። ይሄንን ለማድረግ ነው ትግላችን መሆን ያለበት። እና እዚህ ላይ ሁለት ነገሮች ይነሳሉ። አንድ እንግዲህ ህብረት ስንል እነማን ይተባበሩ? እነማን ይተባበሩ ሲባል እንግዲህ የህብረት የድርጅቶች ህብረት ነው የምንለው። የሌላውን ህብረት ሌላ ሰፋ ያለ ትብብር ሰፋ ያለ በአንድ ላይ አንዲት የተወሰነ ነገርን የመስራት ጉዳይ እሱን የሚመለከት አይደለም። እሱ ብዙ ነው፣ ብዙ ዘርፍ አለው። ግን እኛ የህብረት ስንል የድርጅቶችን ህብረት ማለት ነው። ሊታገሉ የሚችሉ ድርጅቶችን ህብረት። እነዚህ ድርጅቶች አንደኛ ኃይላቸውን አስተባብረው ሪሶርሳቸውን አስተባብረው ደጋፊዎቻቸውን ኮንስቲትዩንሳቸውን አስተባብረው በአንድ ላይ ሁሉም ሲያስተባብሩ ሰፋ ያለው የህብረተሰብ ክፍል ወደ ትግል ገብቶ ውጤታማ ውጤት ሊሰጥ የሚችል እንቅስቃሴ ያደርጋል ማለት ነው። ይሄ ነው። እና ይሄንን ስንል እንግዲህ ድርጅቶቹ ለማን ናቸው የሚል ጥያቄ ይመጣል። አንደኛ እነዚህ ድርጅቶች ምንድን ናቸው? ምን አይነት ድርጅቶች ናቸው የሚል ይመጣል። ቅድም ሁለተኛው ፓርት የጠቀስኩት እንትን ለመጥቀስ የምፈልገው ያለፍኩት ማለቴ ነው። የዓላማው ህዝብን ማጎናጸፍ ቢሆንም በትግል ማስተባበር ቢሆንም ትግሉ ደግሞ ምን ምን ላይ ነው የሚያተኩረው የሚለው ደግሞ ግልጽ መሆን ያለበት ነገር ነው። አንደኛው የመጀመሪያው ያለውን ኃይል ማስወገድ ነው። ዴፊኒትሊ ሌላ ስርዓት ህዝባዊ ስርዓት ለመመስረት ከተፈለገ ይሄኛው ኃይል ስልጣን የያዘው ኃይል መወገድ መቻል አለበት። እና አንዱ የትብብር ወይም የህብረት ዓላማ ያለውን ስልጣን ላይ ያለውን ኃይል ማስወገድ ለማስወገድ መታገል ነው። በተቻለ መጠን አብሮ ተባብሮ ትግልን ማስተባበር ነው። ሁለተኛው ግን በዛ መብቃት የለበትም። ቀደም እንዳልኩት ማለት ነው። እሱን ለማድረግ ከማንም ጋር መተባበር ይቻላል። ከዛ በኋላ ደግሞ ሊፈጠር የሚችለው ይሄንን ኃይል አስወግዶ መፍጠር በሚችለው የህብረተሰብ ስርዓት ላይ ሁኔታ ላይ ያገዛ ስርዓት ላይ አንድ አይነት አቋም እንዲኖር ያስፈልጋል። ተመሳሳይ አቋም እንዲኖር ያስፈልጋል። እዚህ ላይ ተመሳሳይ አቋም ከሌለ መተባበር አይቻልም ማለት እና ወያኔ ላይ ተመሳሳይ አቋም ሊኖር ይችላል። ሁላችንም ጠላት ሊሆነን ይችላል ወያኔ። ግን ከዛ ወያኔን ካስወገድን በኋላ ምን ይሁን በሚባልበት ላይ ደግሞ እንለያይ ይሆናል። የምንለያይ ከሆነ ደግሞ ዋጋ የለውም። እንደውም አንዳንዴ አፍራሽም ሊሆን ይችላል ህብረቱ ማለት ነው። ወያኔን በማስወገድ ኢቭን ሀገሪቷን አደጋ ላይ መጣልም ሊሆን ይችላል። እና ይሄ ሁሉ ታስቦ ነው እንግዲህ ወደ ህብረት የሚገባው። ስለዚህ ወደ ህብረት የሚገቡ ድርጅቶች ሁለት ሶስት ነገሮች ላይ ስምምነት መኖር አለበት። አንደኛው ያው ዴፊኒትሊ ወያኔ ጠላትነት ላይ ነው። ወያኔ መወገድ አለበት የሚለው ላይ ማመን ነው። ወያኔን
ተቃዋሚ የወያኔ ተቃዋሚ ሆኖ ስርዓቱ መቆየት አለበት የሚል ድርጅት ሊኖር ይችላል። ከሱ ጋር መተባበር አይቻልም። ወያኔን የሚቃወም ሆኖ ህገ መንግስቱ መቆየት አለበት ሊኖር የሚችል ድርጅት ሊኖር ይችላል። ከዚህ ጋር መተባበር አይቻልም። እሱም አይፈልግም ለነገሩ እንዲህ አይነቱ አይፈልግም የታየ ነው ማለቴ ነው። አንድ ይሄ ነው ወያኔን ላይ ክሊር የሆነ አቋም ያስፈልግ። ሁለተኛ ግን ወያኔ ከወደቀ በኋላ ደግሞ መኖር ያለበት ከሀገሪቷ ህልውና ይጀምራል። በሀገሪቷ ህልውና ላይ የሚያምኑ በዲሞክራሲ ላይ የሚያምኑ ህዝብን መብት በማጎናጸፍ ላይ የሚያምኑ እና በዲሞክራሲያዊ ስርዓት ላይ በአጠቃላይ እምነት ኖሯቸው ለዛ ስርዓት ራሳቸውን ተገዥ ለማድረግ ዝግጁ የሆኑ ድርጅቶች መሆን አለባቸው ማለት ነው። ይህን እንግዲህ ወደ እንትን በምንበልበት ጊዜ ህብረት በሚባልበት ጊዜ እነዚህን ሁሉ ነገሮች መገምገምና ማየት ያስፈልጋል። እና በአሁኑ ሁኔታ የተለያዩ ድርጅቶች ናቸው ያሉት። በአንድ በኩል ሀገር ውስጥ ህጋዊነትን አግኝተው የሚንቀሳቀሱ አሉ። በተቃዋሚነት የወያኔን እንትን ማለት ነው። በተቃዋሚነት የሚንቀሳቀሱ አሉ። እነዚህ ግልጽ የሆነ አቋም የላቸውም በነገራችን ላይ ማለት ነው። ወያኔን እንደ ወያኔ እንደ ድርጅት ከስልጣን እንዲነሳ ይፈልጉ ይሆናል። ግን ስርዓቱን ቶታሊ እንትን አይሉ። በዛ ስርዓት ስር ለመስራት ነው የሚፈልጉት። ከእንደነዚህ አይነት ድርጅቶች ጋር ምን አይነት ህብረት መውሰድ ይቻላል መሆን ይቻላል? ኢቭን ወያኔ እንኳን ቢፈቅድ፣ አሁን ለነገሩ የሚፈቅድላቸውም አይደሉም። አሁንም ያሉትም ነበሩ የተባሉትም ድርጅቶች አሁን ህልውና አግኝተው የሚንቀሳቀሱም አይደሉም አንዳንዶቹ። አንዳንዶቹም ደግሞ በጣም በወያኔ ቁጥጥር ስር ያሉ ናቸው እና ወደዛ ሊሄዱ የሚችሉበት ሁኔታ የለም። ይሄ አንድ ነው። ሁለተኛ ወደ ውጭም በምንመጣበት ጊዜ እንደ ድርጅት የሚቆሙ እነማን ናቸው? እንግዲህ ቅድም ያልኩት በሁለት ደረጃ ሊከፈል ይችላል። አንደኛው የኢትዮጵያ ህልውና ወያኔን መጥላት ብቻ ሳይሆን ከወያኔ በኋላ ሊመጣ የሚችለውን ስርዓት እውን በማድረግ በኩል ሁሉም አንድ አይነት አመለካከት አላቸው ወይ የሚል ይመጣል። እና ከነዚህ ጋር የመተባበሩ ጉዳይ ተባብሮ በአንድ ላይ ትግልን የማቀናጀቱ ጉዳይ አስቸጋሪ ነው። በኢትዮጵያ ህልውና ላይ የሚያምኑ ኢትዮጵያን ለመገንጠል ምቹ ሁኔታ ነው ከሚፈልጉት ጋር መተባበር አንችልም። መነጋገር እንችላለን፣ ተነጋግረናል፣ በኋላ እመጣበታለሁ። ለመተማመን መሞከር እንችላለን፣ እንደ ጠላትነት ላንተያይ እንችላለን፣ ሁኔታዎችን በትግል ለመቀየር እስከቻልን ድረስ። ከዛ ውጭ ግን በአንድ ላይ ተባብሮ በአንድ ላይ ለማስኬድ ደግሞ ይከብዳል። ይሄ አንድ ነው። ሁለተኛ መታየት እንትን መነሳት ያለበት ደግሞ ድርጅቶች ሲባሉ ምን አይነት ድርጅት ነው? በአንድ በኩል ከኛ ከተመክሯችን ነው፣ እንደ ድርጅት ከቆመ በድርጅት ደረጃ መንቀሳቀስ የሚችል መሆን አለበት፣ በስም ሳይሆን። አንዳንዶቹን እንደምናያቸው በስም ነው። የሁለት ሰው፣ የሶስት ሰው፣ የአምስት ሰው ድርጅቶች ይኖራሉ እንደ ድርጅት። ግን ወደ ውስጥ ስንገባ ደግሞ ስም ብቻ ነው እንጂ በተጨባጭ እንደ ድርጅት ተንቀሳቅሰው ውጤት ሊያሰጡ የሚችሉ ድርጅቶች አይደሉም። ከነዚህ ጋር እኛ ምንም ችግር የለንም ለነገሩ ማለቴ ነው። ግን በድርጅት ደረጃ ተባብሮ መሄድ ብዙ ችግሮችን ያስከትላል። እንዳየነው እንዳሳለፍነው ተመክሮ በኢህአፓ ተመክሮ ከህብረት የሸሸንበት ጊዜ የለም። ለህብረት እንደውም ከሚገባው በላይ መስዋዕትነት ከፍለናል። መስዋዕትነት ስል የጊዜ የገንዘብ እና የሌላም መስዋዕትነት ማለት ነው፣ ከሚገባው በላይ። ይህንን አንድ ሁለት ብሎ መዘርዘር ይቻላል። ያሳለፍነው ስለሆነ ሁላችንም የምናውቀው ነው። የመጀመሪያው ህብረት ኢድሀግ ነው። አሁን በአሁኑ ወቅት ማለት ነው። የፊተኛውን እንርሳው፣ ግድ የለም። በደርግ ጊዜም ብዙ ህብረቶች ነበሩ። ብዙ ህብረት ነበር ገና ከመጀመሪያው ጀምሮ ከ66 ቅድም ከምናነሳው ጊዜ
ጀምሮ የተፈጠሩ ህብረቶች ነበሩ እዛ ውስጥ አንገባም። ግን አሁን በወያኔ ከእንደ ባለፉት 21-22 ዓመት የነበረውን ሁኔታ ስንመለከት በሁሉም ህብረት ሙከራዎች ውስጥ ኢህአፓ በግንባር ቀደምትነት አስተዋጽኦ አድርጓል። አንዳንዶቹ የኔ ልቆጣጠረው ምናምን የሚለውን ወደዛን ተውና አስተዋጽኦ አድርገናል፣ ከሚገባም በላይ ደግሞ መስዋዕትነት ከፍለናል። ለምንድን ነው? ለማንም ስንል አይደለም፣ ለሀገራችን ስንል ነው። ስለምናምንበት አንደኛ እምነትም ስላለን ነው። ሁለተኛ ደግሞ ለሀገራችን ይጠቅማል ይበጃል ብለን የምናምንበት መንገድ ይሄ በመሆኑ ብቻ ነው። እና ቅድም እንዳልኩት ኢድሃቅ ሲመሰረት ወያኔ አዲስ አበባ አልገባም። በጣም አጭር ጊዜ ነው። በእርግጥ በተመሰረተ መመስረቱን ይፋ ባደረገ በወር ውስጥ ነው የገባው ወያኔ። ግን ኢድሃቅን ለመመስረት ግን ከዛ በፊት የሁለት ዓመት ስራ ተሰርቷል፣ የሶስት ዓመት ስራ ተሰርቷል። ከ89 ጀምሮ ነው የኢድሃቅ ምስረታ ሙከራ የነበረው ማለት ነው በዛን ወቅት። እና ተሰባሰብ ግን ለመሰባሰብ የተሞከረው በዛ ያን ጊዜ እንደውም ደርግ ነበር። ደርግን አገሪቷ በጣም አደገኛ ሁኔታ ላይ ነበር። ህልውና የኤርትራ ግንባሮች አሉ፣ እነ ሻዕቢያ አሉ፣ እነ ወያኔ አሉ፣ እነ ወሌፍ አሉ። ሁሉም አጀንዳቸው ከኢትዮጵያ ግዛት ቆርሶ ለመውሰድ ነው። እና የኢትዮጵያ አደጋ ላይ ነው የነበረችው ህልውና ማለት ነው። ያንን ሁኔታ በመገንዘብ አንደኛ አብዛኛውን በሀገር አንድነት የሚያምነውን ኃይል ለማሰባሰብ አስፈላጊ መሆኑን በመረዳት፣ ሁለተኛ ካሁን ስልጣኑን ይዞ ከነበረው የደርግ ስርዓትም ይሄን ነገር ተረድቶ ወዲያውኑ ሀገሪቷን ዲሞክራታይዝ አድርጎ ለዲሞክራሲ ኃይሎች በር ከፍቶ ለህዝቡ ነጻነት ሰጥቶ ህዝቡን እያማከረ ወደ ሰላምና ወደ እንትን ሊሄድ የሚችልበትን መንገድ ለመፍጠር ነበር እንትን ያለው ሙከራ የነበረው ማለት ነው። ኢቭን በዛን ወቅት አክራሪ የነበሩትና እንደ ቲፒኤልኤፍ ወይም ደግሞ እንደ ሻዕቢያ ወይም እንደ ሌሎች የመሳሰሉትን ሁሉ አቅርቦ ይህንን ለማስረዳትና ወደ አመለካከታቸውን ለመቀየር ሁሉ ሙከራ ተደርጓል። አንፎርቹኔትሊ እነሱ በነበራቸው ጉልበትና ኃይል ከቁብ አልቆጠሩትም እንጂ ሀሳቡ ያ ነበር። ኤኒዌይ ኢድሃቅ የብዙ ስብስቦችን በተለይ በዛን ወቅት እንግዲህ በውጭ የነበሩት በሀገር ውስጥ ምንም የተደራጀ ኃይል የለም አልነበረም ከደርግ በስተቀር የውጭ ያሉትን በሙሉ ለማሰባሰብ ተሞከረ። የቶሮንቶ ኮንፈረንስ በ90 ዓ.ም ተካሄደ እንደምታውቁት ማለት ነው። በዛ ኮንፈረንስ ነበረ ታስቦ የነበረው፣ ግን ስቲል ለሌሎቹ እድሜ እንስት ወይም ደግሞ ጊዜ እንስት በሚል የተወሰነ ጊዜ ደግሞ ቆይቶ ዝግጅት እንዲደረግ ተደርጎ በዛ ዝግጅት መሰረት ነው እንግዲህ በኤፕሪል ውስጥ በኤፕሪል 91 ኢድሃቅ የተመሰረተ። በዛን ጊዜ ድርጅቶች ነበሩ። በእርግጥ ድርጅቶች የሚባሉ በወቅቱ እንደ ኢድህ፣ ኢፒዲኤ እና አንድ ቲፒዲኤም የሚባል ድርጅት ነበር፣ መኢሶን፣ ኢህአፓ፣ እነዚህ ነበሩ አምስት ድርጅቶች። ከዛ ውጭ ደግሞ ስብስቦች በአጠቃላይ በወርልድ ዋይድ በኢትዮጵያ ከየትም ቦታ ማለት ነው ከውጭ የተሰባሰቡ እንደ ድርጅት የተሰባሰቡ በሌላ አይነት መንገድ ስብስቦች ነበሩ። በማህበር በኢትዮጵያውያን ማህበር ወይም ደግሞ በሌላ አይነት መንገድ በሃይማኖት የተሰባሰቡ እነዚህን ሁሉ አካቱ። ግለሰቦችን ታዋቂ የነበሩ ተመክሮ የነበራቸው በኢትዮጵያ የፖለቲካ ሁኔታም ውስጥ ያለፉ ታዋቂ ግለሰቦችን ሁሉ አሰባስቦ ለማስኬድ ነበር የተሞከረው ማለት ነው። ይሄ ጥረት አድርገናል፣ ግንባር ቀደም ነበር ለዚህ ማለት ነው። ለዚህ መስዋዕትነት ከፍለናል። ህብረቱ ተመሰረተ፣ ኢድሃቅ ተመሰረተ። ኢድሃቅ ተመስርቶ እንቅስቃሴ በሚያደርግበት ጊዜ ወያኔ ገባ። ከደርግን ከመታገል ወደ ወያኔ ትግል ሄድን ማለት ነው ለሀገራችን ስለምናስብ። በወቅቱ ግን አብረውን የነበሩት ሁለት ድርጅቶች ወደ አሁኑ ነው የከዱ።
ገና ወያኔ እንደገባ በወሩ ማለት ነው ሄደው የ ሽግግር ምና የሽግግር ኮንፈረንስ ለመሳተፍ ተብሎ ወደዛው ሄዱ። አብረውን ሲታገሉ የነበሩ እንግዲህ በእንዲህ አይነት መንገድ ሄዱ ድርጅት ነን ባዮቹ እና ይሄ አንድ ነው። ሁለተኛ ከዛ በኋላም በስብስብ በኢራቅ እየታገለ በሽንጡም ገትሮ በነገራችን ላይ መታወቅ ያለበት በዛን ወቅት ወያኔ በገባበት ወቅት the only የህብረትና የአንድነት ድምጽ የነበረው ኢዳግ ነበር በአለም አቀፍ ደረጃ ማለት ነው። ብዙ ኢትዮጵያውያን አሉ በርግጥ ብዙ ኢትዮጵያውያን ነበሩ ምናቀው ነው በሀገር ውስጥ ታፍነው በደርግ ታፍነው ያሉ ናቸው። በውጭ ግን ብዙ ኢትዮጵያውያንም ቢኖሩ በድርጅት ስም በተደራጀ መልክ ድምጽ ሆኖ የኢትዮጵያን አንድነት በማስጠበቅ የህዝብን መብት በማስከበር በኩል ሲታገል የነበረ ሊታገል የቻለ በወቅቱ የተመሰረተ ኢዳግ ነው። ያን አርገናል። እዚህ ከየወያኔ ጡት አባት ከሆኑት ባለስልጣኖች ጋር ብዙ ሽቅጭቅ ነው ያደረግነው፣ ብዙ ትግል ነው ያካሄድነው። ፍርሞ የኤርትራን መገንጠል ፈርሞ ሲሰጥ ለተባበሩት መንግስታት ጩኸት ያሰማው ኢዳግ ነው። ኤኒዌይ ያ በዛ አይነት መንገድ እንቅስቃሴ የጀመረ አካል ደግሞ በመሃል ደግሞ እንደዚሁ ብዙ ግለሰቦች ስለነበሩ ግለሰቦችን አሰባስቤ ድርጅት አደርጋለሁ ብሎ ያለ ግለሰብ ተነስቶ የራሱን ድርጅት አቋቁሞ እንደገና ኢዳግን ማፍረስ ጀመረ። እና ከዛ በዛ ሁኔታ በዛ ውጣ ውረድ ውስጥ በአንድ በኩል የውስጥ በሌላ በኩል የውጭ ተጽዕኖን እየተቋቋመ ሄደ ቀጠለ። ግን ፍሬያማ ሊሆን አልቻለም። አንድም ለህብረት መሰባሰብ የሚፈልጉ ኃይሎች ስላልነበሩ፣ ሁለቱም በውስጡ የነበሩት ኃይሎች ደግሞ እንደ ድርጅት ተጠናክረው የሚሄዱም ስላልነበሩ ውጤታማ ሊሆን አልቻለም። ግን ህልውናውን ይዞ ቆይቷል እስከ ህብረት መቋቋም ድረስ። ቢያንስ ማለት ነው እንደ ድምጽ ሆኖ አንዳንድ ስራዎችንም ሰርቷል። የፓሪስ አንድ ፓሪስ ሁለት ስብሰባዎች ወይም ደግሞ የአማራጭ ኃይሎችን የመሰረተው አዲስ አበባ ጉባኤ እነዛን ሁሉ በማድረግ በኩል አስተዋጽኦ አድርጓል ኢዳግ። ይሄ ሁሉ ግን በኢዳግ ሲደረግ የነበሩ እንቅስቃሴዎች በሙሉ በኢያፓ ጫንቃ ላይ ነበሩ ማለት ይቻላል። የኢያፓ አባላት ናቸው ያላቸውን ሪሶርስ፣ ያላቸውን የሰው ኃይል፣ ያላቸውን ማንኛቸውንም ነገር ለዚህ ለህብረት ሊሆን የሚችል ነገር በሙሉ መስዋዕትነት አድርገው ሲያንቀሳቅሱ የነበሩ። እዚህ ላይ እንግዲህ ለምን አደረጋችሁ በአንድ በኩል ለምን አትተባበሩም የሚል ክስ ይመጣል፣ በሌላ በኩል ደግሞ እስከ መጨረሻው ድረስ ያለንን ስናስረክብ ደግሞ ሪኮግናይዝ የሚያደርግልንም የለም እና ዳምን ኢፍ ዩ ዶንት የሚለው እንግሊዝኛው አነጋገር ነው እንግዲህ ሁለት እንትን ሊያደርግ የሚችለው እና ይሄን አርገናል ብቻኛ በእኛ በኩል። ሁለተኛ ህብረት ተቋቋመ። በህብረት በኩል የእኛ አስተዋጽኦ ነው ከፍተኛ የነበረው። ህብረትን ስናቋቁም አሁንም ሰፋ ያለው ኃይል ቢሰባሰብ፣ ሰፋ ያለው ኃይል በውስጥም በውጭም ያለው ቢሰባሰብ የበለጠ በዚህ አገዛዝ ላይ ተጽዕኖ ያደርጋል ከሚል እምነት ነበር። ለመሰባሰብ ተሞከረ በውስጥም በውጭም ያለው። በተለይ ደግሞ ያን ጊዜ የ97 ምርጫ ስለነበረ ያንን ምርጫ ሽፋን በማድረግ ምርጫው ውስጥ የሚሳተፉ የተመዘገቡ ህጋዊ ሆነው የተመዘገቡ ድርጅቶች ስላሉ እነሱም ራሳቸው ስለፈለጉት ኃይል ስለፈለጉ ገንዘብ ስለፈለጉ
በርግጥም ደግሞ ያንን መቃወምም ከውስጥም ከውጭም ሆኖ ይቻላል የሚልም እምነት የነበረባቸው አንዳንዶች ነበሩ። ያንንም ስላሰቡ ከሁለት አመት ዝግጅት በኋላ ሁለት አመት ሙሉ ያንዳንዱን ድርጅት በማነጋገር አንድ ላይ ሆነን ለመጥራት ስብሰባውን ኮንፈረንሱን በአንድ ላይ ለመጥራት ከሁለት አመት ሙሉ ያንዳንዱ ድርጅት ተዘጋጅቶ ወኪል ልኮ ምን ብሎ ተዘጋጅቶ የሰባት ቀን ኮንፈረንስ አካሄድን። ማነው ህብረቱ ሊመሰረት ችሏል፣ ያው እንደምታስታውሱት ማለት ነው። ግን ያንን ሁሉ እንትን ማን አደረገው ብትሉ፣ በግንባር ቀደምትነት የሌሎችንም አስተዋጽኦ አንደርማይን ማድረጌ አይደለም፣ ግን ግንባር ቀደም በመሆን የኢህአፓ አባላትና መዋቅር ነው አንቀሳቅሶ ያንን ሁሉ ገንዘብ ሬዝ አድርጎ ስብሰባውን ለማካሄድ የቻለው። ሌላ አይደለም፣ ሌላ ድርጅት አይደለም። ይሄ እኔ በደንብ የማውቀው ስለሆነ ነግራቸዋለሁ። ምንም ምንም ማንም ደግሞ አሌ ሊለኝ የሚችልም የለም። ሁሉም መዝገብ ሁሉ ኤቭሪቲንግ አለ። ይህን አድርገናል፣ ይህንን መስዋዕትነት ከፍለናል። ለሀገር ስንል ነው፣ ለሌላ አይደለም። ለሀገር ነው፣ ለሀገር ለወገን ነው፣ ይሳካል በሚል ነው። ግን እንደተባለው አልሆነም። ምክንያቱም የቅድም ያልኩት ነገሮች የተሟሉ ስላልሆኑ ነው። በመጀመሪያውም አሁን በህብረቱ አንደኛው ምንድን ነው፣ በእርግጥ ሁሉም ኃይል እዚህ ውስጥ ያለው ኃይል በሙሉ ወያኔን ለማስወገድ ፍላጎቱ አለ ወይ እምነቱ አለ ወይ ተብሎ ሲመረመር በሁለቱም ዘንድ አልነበረም። በኢዳ ጊዜ ሁለቱ ድርጅቶች ሄዱ ብያቸዋለሁ። መጀመሪያ ግን በምንመሰረትበት ወቅት በኢትዮጵያ ውስጥ በደንበኛ ትክክለኛ ለውጥ እንዲመጣ የተማማልን ነበር ነው ማለት የተስማማን ነበር። ግን አምልጠው ሄዱ። በሁለተኛው ደረጃ ደግሞ ቢያንስ ቢያንስ በዚህ በምርጫው ወቅት ትግል ማካሄድ አለብን፣ የምርጫውን ዴሞክራሲያዊ ለማድረግ በሚለው ዙሪያ ነጻና ርትዓዊ ምርጫ እንዲደረግ፣ ይሄ ምርጫ ካልተካሄደ ግን ህዝቡን ሞቢላይዝ አድርገን በህዝብ ግፊት ይህንን ኃይል አስገድደን ሊወርድ የሚችልበትን ሁኔታ ለመፍጠር እንታገላለን ብለው ቃል ገብተው ቃል በገቡ በጥቂት ጊዜ ውስጥ ሁለቱ ድርጅቶች መጀመሪያም አገባባቸው የአንደኛው አገባብ በተለይ በጣም አጠራጣሪ የነበረበት ነው፣ እንደ ኢደፓ አይነቱ ወዲያውኑ የወጣበት። ከዛም ተከትሎ ደግሞ ሌላውም የኢንጂነር ኃይሉ ድርጅት እንደዚሁ ተከትሎ የወጣበት እና የራሳቸውን ቅንጅት ብለው ያቋቋሙበት ሁኔታ ነው ያለው የነበረው። ኦኬ፣ እነሱ ሄዱ፣ ግን እኛ ትግላችን ቀጠል። ግን በመጨረሻ ላይ እኛም ውስጥ የነበሩት ሰዎች ወያኔን ለመታገል እና ያንን ምርጫ ተግባራዊ እስኪሆን ድረስ ከመጨረሻ መግፋት ሞራል አልነበራቸው፣ ፍላጎቱ አልነበራቸው። ወዲያው ነው የከዱ። በዚህ ምክንያት ህብረቱ ተዳከመ ማለት ነው። ህብረቱ ተዳከመ። መጨረሻም ያው ውስጥ ያሉት ቀሩ፣ ውጭ ያለው ደግሞ ቀረ። የውጭው ደግሞ እንደገና ሌላ ፕሮሴስ ላይ በሌላ በኩል ቀረ። ኤኒዌይ ይሄ ሁኔታ ነው ያለው። በዚህ በኩል ኢህአፓ ብዙ ቅስቀሳዎች አሉ የሚደረጉ። ብዙውን ጆሮ አንሰጥም፣ በተቻለ መጠን ለማብራራት እንሞክራለን። ኢህአፓ እንደተባለው በጥያቄው ነው፣ በእሱ ቁጥጥር ስር ለማድረግ ይፈልጋል፣ እንትን ለማለት ይፈልጋል፣ ምን የሚል ማአት ክስ አለ። ግን ይሄ በፍጹም ውሸት ነው፣ ውሸት ነው ማለቴ ነው። አንደኛ ነገር በህብረት ምንድን ነው ስሙ፣ በኢዳ ጊዜ ኢዳቅ ሊቀመንበር የነበረው የኢህአፓ አባል ኢህአፓ ተለምኖ ነው ያ ስልጣን የተሰጠው። ሌሎቹ ለመውሰድ ፍላጎት ስላልነበራቸው የነበሩት በነበሩት ድርጅቶች መካከል ማለት ነው። በእርግጥ ሊቀመንበር ነበር፣ ሊቀመንበር ይሁን እንጂ የሚሰራው በጋራ ነው፣ የሚደረገው ውሳኔ የጋራ ኮሚቴ ነው፣ ሁሉም ድርጅቶች ያሉበት ነው የምክር ቤት የሚባለው የነበረው። የስራ አስፈጻሚው ራሱ ከሁሉ ከእያንዳንዱ ድርጅት የተቋቋመ ነው።
including ስብስቦች እና የግለሰቦች ተወካዮች አሉበት። እሱ ካልወሰነ ሊቀመንበር የሆነ ሰው ምንም ማድረግ አይችልም። ይሄ ነው የነበረው። ከዛ ደግሞ አንዲት ኢንሲደንት እንኳን ማምጣት ይቻላል። ያፓል ራሱ በራሱ ቁጥጥር ስር ያደረገበት በምንም አይነት መንገድ አይደለም አልነበረም። ግን ያፓ ከሌሎች ከማይፈልጋቸው ጣላት ከሆኑት ድርጅቶች ጋር ሁሉ ሰርቷል። የደርጋ አባላት ነበሩ፣ የመይሶን ነበረ፣ ብዙ ደም የተቀባው ያፓ ለሀገር ሲል ለወገን ሲል ለዛን ሁሉ ነገሮች ትቶ ብዙ አባሎቹ ደግሞ እየተቃወሙ አንዳንዶቹም ከአባልነት ራሳቸውን እያስወገዱ በዚህ አይነት መንገድ ነው ለህብረት ተብሎ ህብረቱን ለመክፈት ይቻላል። ይሄ ሁሉ እየተደረገ ነው ማለት ነው። ይሄ መታወቅ አለበት። በህብረቱም ጊዜ መሪዎች የነበሩት ሀገር ቤት የነበሩት ናቸው። በምርጫ ነው የተደረገው። ዋናው ሊቀመንበር፣ ምክትሉ፣ ጸሐፊው፣ ዋናው ጸሐፊ እዚህ ብቻ በውጭ ደረጃ ዋና ምክትል ሊቀመንበር የሚል አንድ ነበር። ይሄውም በምርጫ ነው። ያፓ ብቻውን ልውሰድም አላ እንደውም አንፈልግም ነበር ያለው። ምናልባት ስብሰባውን ውስጥ ያላችሁ የምታስታውሱ ካላችሁ አንፈልግም ያለው ስብሰባውንም ለመምራት አንፈልግም ብለው ስብሰባው ራሱ የሰባቱ ቀን ስብሰባ የተመራው በሌሎች ነው፣ በእኛ አይደለም፣ በሌሎች ሰዎች ነው፣ በሌሎች ድርጅቶች ነው። እና የወስደዋል ምን የሚባለው ነገር አይሆንም። እንግዲህ በመስራት በኩል ሰርተናል። በርግጥ የገንዘብ አስተዋጽኦ በማድረግ በኩል በየቦታው ባሉ መዋቅሮቻችን አማካኝነት ለድርጅቱ ድጋፍ እንዲገኝ ምን እንዲል በእንትን በማለት በኩል ራሳችን መስዋዕትነት አድርገን ሰርተናል። ይሄኛው ትኩረት ተሰጥቶት እንደ እንትን ከተወሰደ ሌላ ጥያቄ ነው። ለምን ሰራችሁ የሚውል ከሆነ እኛ ህብረቱን የተመሰረተው ህብረት እንዲደቅም ስለማንፈልግ ነው፣ ተጠናክሮ እንዲሄድ ስለምንፈልግ ነው። ሌላ ምንም ምክንያት አልነበረም። ኤኒዌይ ይህንን ሰፋ አድርጌ እንትን ያልኩት ስለተጠየቀ ነው። ለማንኛቸውም አጠር ላድርገው እና ጊዜ ላለመውሰድ በእኛ በኩል ህብረቱን አምነንበት ሰርተናል፣ አስተዋጽኦ አድርገናል ብለን እናምናለን። አሁንም ህብረት እንፈልጋለን፣ ህብረት ያስፈልጋል እንላለን። መደረግም አለበት፣ በእኛም በኩል እንሞክራለን። ግን ህብረት ለማድረግ ህብረት ለመፍጠር የድርጅቶች ህብረት ለመፍጠር ቅድም የዘረዘርኳቸው ነገሮች መሟላት መቻል አለባቸው። አለበለዚያ ዋጋ የለው። ምን ለማድረግ ነው? ለስም ህብረት አይፈጠርም፣ ፍሬያማ ነገር ለመስራት ካልሆነ በስተቀር። በስም ህብረት ተፈጥሯል ተብሎ ማስፈራሪያ ይሆናል ካልተባለ በስተቀር ህብረት ልፈጠረው ተግባራዊ እንቅስቃሴ ለማድረግ ነው፣ በተግባር ለመታገል ነው። ለዚህም ነው በየጊዜው ጥሪ ያደረግነው። በተግባር አገር ቤት ለመተባበር ዝግጁ ነን፣ እንተባበር ያለው ፍላጎቱ ካለ ብዙ የመተባበሪያ መንገድ ነበር። ኢቨን አገር ቤት ውስጥም ያሉት ማለት በይፋም ባይሆን በተለያየ መንገድ የምንተባበርበት መንገድ ሊኖር ይችል ነበር። ወያኔን የማስወገድ ፍላጎት ካለ እኛ በምንለው መንገድ ሀገራዊ በሆነ መንገድ ማለትም የሀገሪቷን ህልውና የጠበቀ የህዝቡን አንድነት ለማምጣት በሚደረግ ትግል ውስጥ ለመተባበር ዝግጁነት ካለ ወይ አገር ቤትም በተለያዩ መንገዶች የእኛም መዋቅር አለ የእነሱም ሰዎች አሉ፣ በተለያየ መንገድ ሊደረግ የሚችልበት ትግል ሊካሄድ የሚችልበት ሁኔታ ሊፈጠር ይችል ነበር። ያንን ለማድረግ ፍላጎት ያለው ድርጅት የለም። አንድ ሁለተኛ፣ በውጭ በኩል ድርጅት ነን የሚሉ ድርጅት ያላቸው ብዙ ጊዜ ሞክረናል፣ አነጋግረናል። ብዙዎቹ የምትሉትን እዚህ ላይ የጻፋቸዋቸውንም ሳይቀር አነጋግረናል፣ ሞክረናል። እኛ በእኛ በኩል ዝም ብለን አይደለም፣ ለፕሮፓጋንዳ አይደለም የምናወራው ይሄንን። እንደውም ፕሮፓጋንዳ እንዳይሆን ደብቀ ነው የነበረው ነገር ነው የምነግራቸው። ምክንያቱም ምንም ዋጋ የለውም ቢወራ ማለቴ ነው። ማነጋገር አለብን
ማሳመን አለብን መተማመን አለብን በሚል በህብረቱ ግዜ ኦነግን ኦነግ እዚህ ቢሮ አለው ማለት ግዜ ነው ያነጋገርናቸው እዚህ ህብረቱ ውስጥ እንዲገቡ ብዙዎቹ አመጣት በጀመሩ በግን እንዲገቡ ሞክረን ነበር እነሱም ፍላጎት ነበራቸው ግን ሪኳየር ያደረግነው ምንድነው የነገርናቸው ምንድነው እዚህ ህብረቱ ውስጥ ለመግባት ፕሮግራማቸውን ማስተካከል መቻል አለባቸው የመገንጠል ጥያቄ የሚለው ይሄ ህዝብና ህዝብ እንትን የሚለው በሙሉ ማስተካከላችሁ ለራይት ለመብት ቀደም የብሔረሰብ መብትም ይሁን እንደተባለው ለሱ የምትታገሉበት መድረክ ሊሆን ይችላል ቀይሩ ብንላችሁ እንብኔ ያሉት ፍላ እኛ እናምንበታለን ግን አባሎቻችንን ማሳመን ጊዜ ወስድብናል የሚል መልስ ነው የሰጡት ኤግዛክትሊ የምነግራችሁ የነገሩናል ወይ ያ ባልሆነበት ጊዜ ምንም ማድረግ አንችልም ግን እንደ ጠላትም አይተን አልተውናቸውም ሊሆን አይችልም ብለንም ተስፋ አልቆረጥም ለናነጋግራቸው ሞክረናል እዚህም አሁን የምትሏቸው ይሄ ምንድነው ግንቦት ሰባት ምን የተባሉትንም አነጋግረናል ብዙ ጊዜ ፍላጎቱ በእኛ ብቻ አይደለም በሌሎቹም ካልመጣ እንግዲህ ህብረት ማለት ከሁሉም በኩል የሚመጣ ነው ተግባራዊ ሊሆን የሚችል ነው ተግባራዊና ፍሬያማ ውጤታማ ስም አይደለም በወረቀት ላይ በመጻፍና ወይም ደግሞ በሬዲዮ ተናግሮ ፕሮፓጋንዳ ማንሳት ቀላል ነገር ነው ተግባራዊ እንቅስቃሴ አድርጎ ውጤት ማምጣት ግን ከባድ ነው እና ይሄን ለማድረግ አንደጋግረናል ግን ፍላጎቱ የለም በተጨባጭ አገር ቤት እንተባበር ብለናል የለም እና ወል ያ በሌለበት ሁኔታ እንግዲህ እኛ ምንም ልናደርግ አንችልም ከዛው እጭ ግን ድርጅት ካልሆኑት ጋራ ወይም ድርጅት ሳይሆኑ ዝም ብሎ በስም ድርጅት ነን ከሚሉት ጋራ ምንም ዋጋ የለውም ትርፉ ልፋት ነው ውጤትም ሊያመጣ አይችልም ምንም ሊያመጣም አይችልም በሌላ ነገር ላይ መተባበር እንችላለን ትብብር የሚባለው ማለት ነው አሁን እንደተባለው ሰላማዊ ሰልፍ ማካሄድ ወይም ደግሞ የጋራ መግለጫ ማውጣት ወይ እንዲህ መሰሰሉ ነገሮች ላይ ምንም ችግር የለም በተግባር ግን ትግል የህብረት ትግል የህብረት ግንባር በሚለው ላይ ለመተባበር ግን እነዚህ ነገሮች የግድ መሟላት አለባቸው እንጂ እኛ ግንባር ቀደምም እንሆን አንልም የበላይ ነንም ብለንም አናቅም አንልምም ልንልም አንችልም ግን እንደ ኢትዮጵያዊነታችን ደግሞ የሻልነውን ያህል ለዚህ የተቀደሰ ዓላማ አስተዋጽኦ ለማድረግ ግን ምንጊዜም ዝግጁ ነን ነው ምንለው በቃ ጨርሻል ወንድሙ የሚጨምርበት ካለ መጨመር ይችላል እሺ ሰሙኛላችሁ ታንክ ዩ ሰማለሁ ኦኬ በጣም ጥሩ እንግዲህ ጽናት ያው እንደሰማችሁት እጅግ በጣም ሰፋ አርጎ አብራርቶታል የግንባር ፖሊሲያችንን ታሪካችንን አንዳንድ ያጋጠሙን ችግሮች እና ለምን ፌል እንዳደረጉም አንዳንዶቹ በደንብ አርጎ አብራርቶታል እኔ ብዙም የምጨምረው ነገር የለኝም በመሰረቱ አንዳንድ ነገሮች ዝም የምንለው አጠቃላይ የህዝቡን ትግል ያላለም ችግር እንዳይፈጠር ወይም ደግሞ ጠላት እንዳይጠቀምባቸው አንዳንድ ነገሮችን እንይዛለን ይሄ ታወቀ ነገር ነው ጠላት ምንለው እኛ ወያኔ ብቻ ነው ወያኔና ኢትዮጵያን ለመታተን የሚሄዱ ኃይሎች በሙሉ ወደዱም ጠሉም የኢትዮጵያን ህዝብ ትግል የሚያደናቅፉ ትግሉ ላይ ውሃ የሚጨምሩ ናቸው እና እነዚህን አጥብቀን እንታገላለን እኛ ምክንያቱም የተደራጀ ነው በኢትዮጵያ ውስጥ ለውጥ ለማምጣት የኢትዮጵያን ህዝብ የለውጥ ፍላጎት የነጻነት የመብት በኢኮኖሚም ሆነ የፖለቲካ መብቱ እንዲከበር ነው እንጂ ለሌላ አይደለም እና በመጀመሪያ ደረጃ ኮሚትመንታችን ለህዝባችን ለሀገራችን ነው ከዚህ አንጻር ሁሉ ጊዜ እንመዝናለን ያም ሆነ ይሄ ግን ለጊዜው ለአንድ ጋትም ቢሆን አብሮ መሄድ ይቻላል እና የተወሰነ ደረጃ ትግሉን ያፋፍማል ትግሉን ያጠናክራል ባልንባቸው ወቅቶች በሙሉ
ከጠላቶቻችንም ሆነ ከማይፈልጉ ወይም በዓላማም ካልተገናኙ በታሪክም ብዙ ችግር ካለን ሰዎች ጋር እንደተጠቀሰው ተገናኝተን ታግለናል እና ውጤቱ እንግዲህ ታሪክ አሳይቶናል እና በመሰረቱ ምንድነው እሱ አንደኛ ባለው ሁኔታ ላይ ግልጽ ሆነ እንትን ሊኖር ይገባል ሚኒመም ትንሽም ብትሆን በጣም ግልጽ ሆነ አቋም ሊኖረን ይገባል ማለት ሚኒመም ፕሮግራም በኢትዮጵያ አንድነት እና ያለው ስርዓት ከወደቀ በኋላ ደግሞ ዲሞክራሲያዊና ህዝባዊ ስርዓት ህዝብ የሚወስንበት ስርዓት ህዝብ የሚመርጠው እንትን አስተዳደር ሊመሰረት የሚችልበት ላይ መስማማት አለብን እና በመሰረቱ እስካሁን ድረስ የሄዱት እንትኖች እነዚህን ሁለቱንም ነገሮች የመጀመሪያው ታርጌትም ሆነ ከዛ በኋላ መድረግ ያለበት ነገሮች ስላላስኬዱ የወደቁበት ወይም ደግሞ ያልተሳኩበት ሁኔታዎች እንዳሉ ያየንበት ነው። በመሪዎች ጽናትም ብቻ ሳይሆን አንዱም እሱ ነው ግን የፓርቲዎቹም ወይም የድርጅቶቹ ባለው ስርዓት ላይ ጠንካራ አቋም አለመያዝ ይህንን ስርዓት በተወሰነ ደረጃ ሸብርክ ብሎ እንደገና የማባበል በውጭም ሆነ በውስጥ እንትን ተጽዕኖዎች ሊሆኑ ይችላሉ። እንግዲህ አንዳንዶቹንም እንዳየነው ብዙዎቹ በሰርጎ ጎቦች የተተበተቡም ነበሩ አንዳንዶቹ ደግሞ በውጭ ኃይሎችም ቁጥጥር ስር የዋሉም ድርጅቶች ነበሩ። ይህንን በኋላ ታሪክ ይመሰክረዋል በዝርዝር እኛ እዛ ውስጥ አንገባም። ግን ያም ሆኖ እያወቅንም ትግሉን አንድ እርምጃ ወደፊት ለማራመድ እና የህዝቡን እንቅስቃሴ እንትን ለማድረግ የተጠቀምንባቸውና ስራዎችም ላይ የተሳተፍንባቸው ሁኔታዎች አሉ። እሱን በደንብ አብራርቷል ወሉ። ከእንግዲህ በኋላም ቢሆን እንደተጠቀሰው የህብረት ፖሊሲያችን የሚቀየር አይደለም፣ አስፈላጊ ነው ብለን የምናምንበት ነው። ከዛ አንጻር ይህንን ሁኔታ የሚያሟሉና በትግል አብረውን ሊሰለፉ ከሚችሉ ቡድኖች፣ ፓርቲዎች፣ ድርጅቶች ጋር ኢቨን ግለሰቦችም ቢሆኑ ሮል ሊኖራቸው ይችላል። እንደ ድርጅት የህብረት ግንባር የሚለው በኋላ ሌሎች ወቅቶች ላይ በሰፊው ልንነጋገርበት እንችላለን። መተባበር ይቻላል ህዝቡን ወደ አንድ አቅጣጫ መርቶ ያው ግቡን ለማድረስ እስካስፈለገ ድረስ በማንኛውም መንገድ እንተባበራለን። ከዛ በተረፈ ግን አንድ ነገር ግልጽ መሆን ያለበት ትብብር እዚሁ ከጎን ነው መጀመር ያለበት። እያንዳንዱ አሁን ዝም ብሎ መሃል ሰፍሮ የተቀመጠ ግለሰብ ሁሉ የኢትዮጵያ ጉዳይ ያገባኛል የሚል የኢትዮጵያ ነገር ያንገበገበኛል የሚል ሁሉ አቋም መውሰድ አለበት። አቋም ወስዶ በሚያውቀው መንገድ ዘመዶቹንም ሆነ አካባቢውን ህዝብ መንደሩን አስተባብሮ በዚህ ትግል ውስጥ ማሰለፍ መቻል አለበት። ለዚህ መስመር እና ዝም ብሎ በመቀመጥ ይሄ ደክሟል ኢቭን መስመሩ ራሱ ትክክል መሆኑን እንኳን ያወቁ ይሄ ድርጅት ደክሟል ያ ቡድን ደክሟል ብሎ ዝም ብሎ መቀመጥ ለጠላቶች ነው እንጂ ለማንም አይበጅም። የደከመውን ማጠናከር የተጠናከረውን ደግሞ የበለጠ እንዲጎለበት ማድረግ የእያንዳንዱ ኢትዮጵያዊ እንትን ነው ግዴታ ነው። በአሁኑ ጊዜ ሀገራችን በጣም በከፍተኛ ደረጃ ልጆቿን የምትጠራበትና ከልጆቿ አስተዋጽኦ የምትፈልግበት ወቅት ላይ ደርሰናል። ጠላቶቻችን ትንሽም ቢሆኑ ይጮሃሉ። ይህን የህዝብ ትግል ጠርጓቸው እንዳይሄድ ሊያደናግሩም ሊያውገረግሩም በየቦታው ይሟሟታሉ። አሁን ኢትዮጵያዊነን የምንል እዚህ ብቻ ያለን ሳይሆን ይህንን የምናዳምጥ በሀገር ቤትም ያለን ወጣቶች፣ ተማሪዎች፣ ሰራተኞች፣ ወታደሮች፣ እናቶች፣ አባቶች፣ የድር ተሰብሳቢዎች በሙሉ አቋሙ ሰዱ ወያኔ መነቀል ያለበት የሀገራችንን እጉድ ላይ የሚያደርስ ጠላት ነው እና በሀፓ መስመር እንሰባሰብ፣ በዚህ መስመር በሀቀኛው መስመር እንሰባሰብ በየቦታው እስከታገልን ድረስ በአንድ መስመር እንገናኛለን። በየቦታው አባሎቻችን የደከሙትም የተደበቁትም ይወጣሉ እና አዳመጥ ሬዲዮ እንታዳምጠውን አካፍል ለሌላው ተደራጅ። ያልተደራጀ ትግል የትም አይደርስም። የካቲት 66 እኮ ድርጅት ኖሮ ህብረት ተፈጥሮ አይደለም የተፈጠረው። እየተቀናጀም የሄደው እኮ በከፍተኛ ደረጃ በሚካሄዱ የወጣቱ የተራማጁ የሚበተኑ ወረቀቶች የሚደረጉ በአፍ የሚደረጉ ቅስቀሳዎች
በየሰፈሩ እያንዳንዱ ህዝብ አቋም ወስዶ ሰራተኛው ተባሪው አብሮ እየቆመ በየሰላማዊ ሰልፉ እስላምና ክርስቲያኑ እጅ ለእጅ እየተያያዘ የሴቶች ጥያቄም ሲያገባኝ የእናቴ ጥያቄ ነው የእህቴ ጥያቄ ነው ብሎ አብሮ እየተሰለፈ በዚህ አይነት መንገድ ነው ሁሉም ድርጅት የሚባል ነገር ባጭር ጊዜ ውስጥ ሊያጠናክር ይቻለው ያባንም ጭምር ያሙነ ይሄ በቂ ስላል ነበር ልምዱም ስላል ነበርን ያንን ተበልተናል ያሁን ደሞ 97 በመጣበት ጊዜ በግንባርም ተደራይተን ተሰባስበንም በአለው ጥላት ላይ በጣም ጠንካራ የሆነ አቋም ወሰድ ስላልቻል በመጨረሻ ደረጃ የሚከዱም ኃይሉ ስላጋጠሙ ህዝቡ የህዝቡን ድላስቀመተናል አሁን ይሄ ሊደገም አይገባም በየቦታው የተበታተነው ትግል በአንድ አቅጣጫ መሄድ አለበት ካልተባበረን በስተቀር ይሄንን መንቀል እና የተሻለ ስርዓት ለማምጣት የተሻለ ሰላም ለማምጣት በአገራችን የተሻለ ብልጽግና ለማምጣት ለሀገራችን ከልባችን እስካልተነሳን የትም አንደርስም የትግራይ ልጅ ሆንክም የኦሮሞ ልጅ ሆንክም የሶማሊያም ልጅ አማራም ልጅ ሁሉም በአንድ ላይ ተባብረ ለህዝብ ለሀገር ቃል መግባት አለበት በየቦታው አቋም ወስደ እርምጃን መጀመር አለበት ጥላትን ነጥለ ማወቅ አለበት ከየአካባቢ ያለውን ጥላትን መዋቅሩ ያዳከምክ የራስን መዋቅር ያጠናከርክ ከታጋይ ጋር መገናኘት ትችላለህ ጨለማ አይደለም እንዳውም የተርበተበቱበት ቢዞ ያጡበት ሁኔታ ነው ያለው በዚህ ወቅት ለመደራጀት አመች ነው በህቡ የሚሰራን ብቅ ሊል የሚችልበት ሁኔታ ይኖራል ስለዚህ ይህን መስመር በየቦታው እያስተላለፍን ነው እያንዳንዱ ለሀገሬ ለህዝቤ ኃላፊነት አለኝ የሚል በዚህ የግንባር ፖሊሲ ራሱን እያስተባበረ በሚመለከተው በሚመቸው መንገድ እየተገናኘ ከጠንካራው እንትን መስመር ጋር እንትን ከድርጅቱ ጋር እየተገናኘ ትግሉን ማራመድ ይችላል መግፋት ይችላል ለድልም እንበቃለን ግን ዝም ብለን ለሌላ ሰው ከተውን ለግለሰቦች ከተውን ሁሉ ነገር እኔና ያገባኝ መስኪ ከሌ የደረሰ ምናምን እናንተ ምንድናችሁ ብሎ ቆረ እንዳጨበጨበ ነው የሚቀረው የኢትዮጵያ ህዝብ ግን ይሄን ምርጫ አይወስድም ሁሉ ጊዜም አሁን በጣም አጣብቂኝ ላይ ነን ያለነው መስቀለኛ መንገድ አገራችን አደጋ ላይ እንደርስ ሁላችንም በባህሪያችን እስከዛሬ በታሪካችን እንዳለነው አቋም እንወስዳለን ለመስዋዕትነት ዝግጁ እንሆናለን እርምጃ እንወስዳለን እዛ አገራችንን ሁሉ ጊዜ እናድናለን እስከዛ ድረስ ግን በጣም ብዙ ችግር ሊያጋጥመን ይችላል ከውጭም ከውስጥም አሁን ለኢትዮጵያ አመቺ የሆነ ሁኔታ አይደለም ያለው ዙሪያውን ያሰፈሰፉላት ኃይሎች በሙሉ ሊበትኗት ሊያዳክሟት ታሪኳን ሊሰርዙ ለጥቁር ህዝብ አኩሪ የሆነውን ቅርሷንና ሴቷቿን ሁሉ ሊያጠፉ ድሊት ሊያረጉ አሰፍስፈዋል ይህን መፍቀድ የለብንም ስለዚህ እያንዳንዳችን በገንዘባችን በጉልበታችን በአስተያየታችን በአቅማችን የምናውቀውን ሰው ሁሉ ራሳችንን ብቻ ሳይሆን በማነሳሳት ይህንን ሁኔታ ለመቀየርና በህብረት አገራችን ለማዳን መደራጀት መነሳት አለብን ድርጅት መጠበቅም ያለብን አይመስለኝም በዚህ ጊዜ ያፓን ታገኘዋለህ ያፓን ያገኛል እኔ ይሄንን ነው ምለው ሌላው በሙሉ ታሪክ ነው የሚሆነው ከእንግዲህ በኋላ ለተግባር ብቻ ነው ይመስለኛል ቦታ ያለን ጊዜም ሁሉም ነገር እየተጣደፈ ያለበት ሁኔታ ነው ስለዚህ ይሄን ሁኔታ እናድን ማዳንም እንችላለን ለማዳን ግን ቆራጥ የሆነ ተጨባጭ የሆነ ተግባራዊ እርምጃ መውሰድ አለብን ባይ ነኝ ጨርሻለሁ ቴንክ ዩ